ሰላም ጤና ይስጥልኝ ክብራትና ክብራን የሄርዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለኝ። ማንኛውንም ጥያቄ ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል። እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ውፍረት ከቀነሳችሁ በኋላ የሚከሰት የቆዳ መላላት ወይም ደግሞ መንጠልጠል በምን ይከሰታል? ተፈጥሯዊ መፍትሄዎችስ ምንድናቸው? የሕክምና መፍትሄዎችስ ደግሞ ምንድናቸው? የሚለውን በስፋት ዝርዝሬ በዚህ የጤና መረጃ ላይ በሚገባ የምነግራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከመጠን በላይ ክብደትን ወይም ከመጠን በላይ ውፍረትን ለመቆጣጠር ክብደት መቀነስ የበሽታ ስጋትን በእጅጉ ይቀንሳል። ሆኖም ግን ከፍተኛ ክብደት መቀነስ አንዳንድ ጊዜ ቆዳን ሊያበላሽ ይችላል። ለአንዳንድ ሰዎች ይህ ምቾት ማጣት ሊያስከትል ይችላል። በተጨማሪም ውበታችሁን ያጠፋዋል። ከክብደት መቀነስ በኋላ የቆዳ መንጠልጠልና መበላሸት መንስኤው ምንድን ነው የሚለውን እስቲ በስፋት ዘርዝረን እንመልከት። ቆዳ በሰውነታችሁ ውስጥ ትልቁ አካል ነው። መከላከያን ይፈጥራል። የቆዳ የውስጠኛው ክፍል ኮላጅንና ኢላስቲንን ጨምሮ ፕሮቲኖችን ያካትታል። የቆዳችሁ መዋቅር 80% የሚሆነው ኮላጅን ጥንካሬን ይሰጣል። ኢላስቲን የመለጠጥ ችሎታን ይሰጣል። እናም ቆዳችሁ በጥብቅ እንዲቆይ ይረዳል። ክብደት በሚጨመርበት ጊዜ ቆዳ ለበለጠ እድገት ቦታ ለመስጠት ይስፋፋል። እርግዝና የዚህ መስፋፋት አንዱ ምሳሌ ነው። በእርግዝና ወቅት የቆዳ መስፋፋት በጥቂት ወራት ጊዜ ውስጥ ይከሰታል። የተስፋፋው ቆዳ ብዙውን ጊዜ ከወሊድ በኋላ ባሉት ወራት ውስጥ ወደ ኋላ ወይም ደግሞ ወደ ቦታው ይመለሳል። በአንጻሩ ቆዳ በከፍተኛ ሁኔታ ተዘርግቶ ለረጅም ጊዜ በዚያ መንገድ ሲቆይ የኮላጅንና ኢላስቲን ፋይበር ይጎዳል። በውጤቱም የተወሰነ የመመለስ ችሎታውን ያጣል። በዚህ ምክንያት ብዙ ክብደት በምትቀንሱበት ጊዜ ከመጠን በላይ ቆዳ በሰውነት ላይ ሊንጠለጠል ይችላል። በአጠቃላይ የክብደት መቀነስ ሂደት እየጨመረ በሄደ መጠን የላላ ቆዳ ውጤት ይበልጥ ግልጽ ይሆናል። በአጠቃላይ ክብደት በሚጨመርበት ጊዜ የተዘረጋው ቆዳ በኮላጅን ኢላስቲንና ሌሎች የመለጠጥ አካል ላይ በሚደርስ ጉዳት ምክንያት ክብደት ከቀነሳችሁ በኋላ የመመለስ አቅሙን ያጣል። የቆዳ መንጠልጠል ላይ ተጽዕኖ የሚያሳድሩ ምክንያቶች ምንድን ናቸው የሚሉትን እስቲ አሁን በዝርዝር እንመልከት። ከክብደት መቀነስ በኋላ ብዙ ምክንያቶች ለቆዳ መበላሸት አስተዋጽኦ ያደርጋሉ። እነዚህም አንደኛ የጊዜ ርዝመት ነው። አንድ ሰው ከመጠን ያለፈ ውፍረት ላይ በቆየ ቁጥር በኢላስቲንና ኮላጅን መጥፋት ምክንያት ከክብደት መቀነስ በኋላ ቆዳቸው እየላላ ይሄዳል። ሁለተኛ ደግሞ የቀነሳችሁት የክብደት መጠን 100 ፓውንድ ወይም ደግሞ 46 ኪሎ ግራም ወይም ከዚያ በላይ ክብደት መቀነስ ብዙውን ጊዜ መጠነኛ ክብደት ከምትቀንሱት የበለጠ የላላ ቆዳን ያስከትላል። ሶስተኛ ደግሞ እድሜ ነው። ያረጀ ቆዳ ከቆዳው ያነሰ ኮላጅን አለው። እናም ክብደት መቀነሱን ተከስቶ የላላ ይሆናል። አራተኛ ደግሞ ጄኔቲክስ ነው። ጂኖች ቆዳችሁ ለክብደት መጨመርና ማጣት በሚሰጠው ምላሽ ላይ ተጽዕኖ ሊያሳድር ይችላል። አምስተኛ ደግሞ ለፀሐይ መጋለጥ ነው። ለፀሐይ ለረጅም ጊዜ መጋለጥ የቆዳችሁን ኮላጅንና ኢላስቲን ምርትን ይቀንሳል። ይህም ለቆዳ መላላት ወይም ደግሞ መንጠልጠል አስተዋጽኦ ያደርጋል።
ስድስተኛው ምክንያት ደግሞ ማጨስ ነው። ማጨስ የኮላጅን ምርትን ይቀንሳል እናም በነባሩ ኮላጅን ላይ ጉዳት ያደርሳል። በዚህ ምክንያት የላላ እና የተንጠለጠለ ቆዳ ይከሰታል። በአጠቃላይ እንግዲህ በክብደት ለውጦች ወቅት የቆዳ የመንጠልጠል ችሎታ ማጣት ላይ ተጽዕኖ የሚያሳድሩ ችግሮች እንደ እድሜ፣ ጄኔቲክስ እና አንድ ሰው ከመጠን በላይ ክብደት ያለው ጊዜን ጨምሮ። ከመጠን በላይ ከቆዳ ጋር የተያያዙ ችግሮች ለአንዳንድ ሰዎች ከብዙ ክብደት መቀነስ የተነሳ የላላ ቆዳ አካላዊ እና ስሜታዊ ፈተናዎችን ሊያስከትል ይችላል። አካላዊ ምቾት ማጣትን እስቲ እንመልከት። ከመጠን በላይ ቆዳ ሲንጠለጠል የማይመችና ምናልባትም በተለመደው እንቅስቃሴያችሁ ውስጥ ጣልቃ መግባት ይጀምራል። ከክብደት መቀነስ በኋላ ቆዳ ሲንጠለጠል በራስ የመተማመን ስሜት ይጠፋል። የአካል ብቃት እንቅስቃሴን ያስተጓጉላል። የቆዳ መቆጣትና መበላሸት ያስከትላል። አንድ ጥናት እንዳመለከተውም ክብደትን ከቀነሳችሁ በኋላ ቆዳን ለማጥበብ የፕላስቲክ ቀዶ ጥገና ስታደርጉ በቆዳ ላይ የቆዳ ህመም፣ ቁስል ወይም ኢንፌክሽኖችን ያስከትላል። በተጨማሪም ደካማ የሰውነት ምስልን ያስከትላል። ከክብደት መቀነስ የተነሳ የላላ ቆዳ በሰውነት ምስልና ስሜት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። በአጠቃላይ በላላ ቆዳ ምክንያት በርካታ ችግሮች ሊዳብሩ ይችላሉ። ከነዚህም መካከል የአካል ምቾት ማጣት፣ የመንቀሳቀስ ውስንነት፣ የቆዳ መበላሸትና የሰውነት ገጽታ ደካማነት ይከሰታሉ። አሁን ደግሞ እስቲ ክብራትና ክብራን ተመልካቾቼ የተንጠለጠለ ወይም ደግሞ የላላ ቆዳን ለማጠንከር ተፈጥሯዊ መፍትሄዎች ምንድናቸው? ምን ማድረግ አለብን? የሚሉትን አንዳንድ መፍትሄዎችን በዝርዝር እነግራችኋለሁ። ተፈጥሯዊ መፍትሄዎች ከትንሽ እስከ መካከለኛ መጠን ያለው ክብደታቸውን ባጡ ሰዎች ላይ የቆዳ ጥንካሬንና የመለጠጥ ችሎታን በተወሰነ ደረጃ ሊያሻሽሉ ይችላሉ። እነዚህን እስቲ እንመልከት። አንደኛ የመቋቋም ስልጠና ወይም ደግሞ ስፖርታዊ እንቅስቃሴ ማድረግ ነው። በመደበኛ የጥንካሬ ስልጠና ውስጥ መሳተፍ በሁለቱም ወጣትና ጎልማሶች ውስጥ የጡንቻን ብዛት ለመገንባት በጣም ውጤታማ ከሆኑ መንገዶች ውስጥ አንዱ ነው። የጡንቻን ብዛትን መጨመር የቆዳችሁን ገጽታ ለማሻሻል ይረዳል። ሁለተኛ ደግሞ ኮላጅንን መውሰድ ነው። ኮላጅን ሃይድሮላይዜት ከጌልቲን ጋር በጣም ተመሳሳይ ነው። በእንስሳት ተያያዥ ቲሱር ውስጥ የሚገኘው የኮላጅን ሂደት ነው። ምንም እንኳን ከትልቅ የክብደት መቀነስ ጋር በተዛመደ ቆዳቸው ላላ ባለ ሰዎች ላይ ባይሞክርም ኮላጅን ሃይድሮላይዜት በቆዳው ኮላጅን ላይ የመከላከያ ተጽዕኖ እንዳለው ጥናቶች አመልክተዋል። የቆዳ የመለጠጥ ሸካራነት እና እርጥበት ከ12 ሳምንታት በኋላ ፈሳሽ ኮላጅን ማሟያ ከተወሰደ በኋላ በከፍተኛ ሁኔታ ጨምሯል። መጠጡ ቫይታሚን ሲ እና ኤ እንዲሁም ባዮቲን እና ዚንክን ይዟል። ኮላጅን ሃይድሮላይዝድ ኮላጅን በመባልም ይታወቃል። በዱቄት መልክ የሚመጣ ሲሆን በተፈጥሯዊ የምግብ መደብሮችም መግዛት ትችላላችሁ። ሌላው ታዋቂ የኮላጅን ምንጭ የአጥንት መረቅ ነው። ይህም ሌሎች የጤና ጥቅማ ጥቅሞችንም ይሰጣችኋል። የተወሰኑ ንጥረ ምግቦችን ተመገቡ እናም ሰውነታችሁን እርጥበት ላይ አቆዩ። የተወሰኑ ንጥረ ነገሮች ኮላጅንን እና ሌሎች ጤናማ የቆዳ ክፍሎችን ለማምረት አስፈላጊ ናቸው። ሶስተኛ መፍትሄ ደግሞ ፕሮቲንን መውሰድ ነው። በቂ ፕሮቲን ለጤናማ ቆዳ አስፈላጊ ነው። አሚኖ አሲዶች፣ ላይሲን እና ፕሮሊን በኮላጅን ምርት ውስጥ ቀጥተኛ ሚናን ይጫወታሉ። አራተኛ ደግሞ ቫይታሚን ሲን መውሰድ ነው። ቫይታሚን ሲ ለኮላጅን ውህድ ያስፈልገዋል፣ እንዲሁም ቆዳን ከፀሐይ ጉዳት ለመከላከል ይረዳል። አምስተኛ ደግሞ ኦሜጋ 3 ቅባት አሲዶች ናቸው። በስብ አሳ ውስጥ የሚገኘው ኦሜጋ 3 ፋቲ አሲድ የቆዳ የመለጠጥ ችሎታን ለመጨመርና ጸረ እርጅና ተጽዕኖን ይከላከላል ወይም ደግሞ ይኖረዋል ማለት ነው። ስለዚህ እጅግ በጣም ጠቃሚ ነው፣ በተለይ ኦሜጋ 3 ፋቲ አሲድን መውሰድ።
ስድስተኛ ደግሞ ውሃ በከፍተኛ ሁኔታ መጠጣት ነው። ውሃን በደንብ መጠጣት ሰውነታችሁ እርጥበት እንዲኖረው ይረዳችኋል። ይህ የቆዳችሁን ገጽታ ሊያሻሽል ይችላል። ሰባተኛ ደግሞ ቆዳን የሚያጠነክሩ ክሬሞችን ተጠቀሙ። ብዙ ማጠናከሪያ ክሬሞች ኮላጅንና ኢላስቲንን ይይዛሉ። እነዚህ ክሬሞች ለጊዜው ለቆዳ ጥብቅነት መጠነኛ ጭማሪ ቢሰጡም ኮላጅንና ኢላስቲን ሞለኪውሎች በቆዳችሁ ውስጥ ለመዋጥ በጣም ትልቅ ናቸው። በአጠቃላይ ከኮላጅን ከውስጥ ወደ ውጪ መፈጠር አለበት። በአጠቃላይ አንዳንድ የተፈጥሮ መድኃኒቶች ከእርግዝና በኋላ ቆዳን ለማጥበብ ወይም ከትንሽ እስከ መካከለኛ ክብደት መቀነስ ሊረዳችሁ ይችላሉ። አሁን ደግሞ ክብራትና ክብራን ተመልካቾቼ የላላ ወይም የተንጠለጠለ ቆዳን ለማጠናከር የህክምና ዘዴ ወይም ደግሞ መፍትሄዎችስ ምን አሉ የሚለውን በስፋት ልንገራችሁ። የህክምና ወይም የቀዶ ጥገና ህክምናዎች ሉስን ለማጥበብ የበለጠ ተመራጭ አማራጮች ናቸው። ከከባድ ክብደት መቀነስ በኋላ ለቆዳ መንጠልጠልን ለማጥፋት ይረዳችኋል። እነዚህም እንግዲህ የሰውነት ቅርጽ ቀዶ ጥገና የምንለው አለ። በባሪትሪክ ቀዶ ጥገና ወይም በሌላ የክብደት መቀነስ ዘዴዎች ከፍተኛ መጠን ያለው ክብደት ያጡ ሰዎች ብዙውን ጊዜ ከመጠን በላይ ቆዳን ለማስወገድ ቀዶ ጥገና ያደርጋሉ። በሰውነት ኮንቱር ቀዶ ጥገና አንድ የቀዶ ጥገና ሐኪም ትልቅ ቀዶ ጥገና በማድረግ ከመጠን በላይ ቆዳን እና ስብን ያስወግድላቸዋል። ከዚያም ጠባሳውን ለመቀነስ ቁርጥራጮቹን በጥሩ ስፌቶች ያስጠጉታል። ልዩ የሰውነት ቅርጽ ቀዶ ጥገናዎች የምንላቸው አንደኛ የሆድ መተንፈሻ ወይም ደግሞ የሆድ እብጠትን የሚወገድበት ቀዶ ጥገና ነው። ከሆድ ውስጥ ቆዳን ማስወገድ ማለት ነው። ሁለተኛ ደግሞ የታችኛው የሰውነት ማንሳት የምንለው ነው። ይህ ደግሞ ቆዳን ከሆድ ከዳሌ እና ከጭላይ ማስወገድ ነው። ሶስተኛው ደግሞ የላይኛው አካልን ማንሳት የምንለው ነው። ይህ ከጡትና ከኋላ ቆዳን ማስወገድ የሚደረግ ቀዶ ጥገና ነው። አራተኛ ደግሞ መካከለኛ ጭንን ማንሳት የምንለው ነው። ይህ ከውስጥና ከውጪ ከውጨኛው ጭን ላይ ቆዳ የሚወገድበት ቀዶ ጥገና ነው። አምስተኛ ደግሞ ብራቺዮ ፕላስቲ ወይም ደግሞ የእጅ ማንሳት የምንለው ነው። ይህ የላይኛው ክንዶች ላይ ያለን ቆዳ ማንሳት የሚደረግበት የቀዶ ጥገና ሂደት ነው። ከከባድ ክብደት መቀነስ በኋላ ከአንድ እስከ ሁለት ዓመታት ባለ ጊዜ ውስጥ ብዙ ቀዶ ጥገናዎች በተለያዩ የሰውነት ክፍሎች ላይ ይከናወናሉ። የሰውነት ቅርጽ ቀዶ ጥገናዎች ብዙውን ጊዜ ከአንድ እስከ አራት ቀናት ውስጥ ሆስፒታል መተኛት ያስፈልጋቸዋል። በቤት ውስጥ የማገገሚያ ጊዜ በተለምዶ ከሁለት እስከ አራት ሳምንታት ነው። እንደ ደም መፍሰስ እና ኢንፌክሽኖች ያሉ ከቀዶ ጥገናው በኋላ አንዳንድ ችግሮች ሊኖሩ ወይም ደግሞ ሊከሰቱ ይችላሉ። እንግዲህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። ውፍረት ከቀነሳችሁ በኋላ የሚከሰት የቆዳ መንጠልጠል ወይም ደግሞ መላላት ከምን ምክንያት የሚከሰት ነው፣ እንዲሁም ደግሞ ተፈጥሯዊ መፍትሄዎችና የህክምና መፍትሄዎችን በሚገባ ዘርዝሬ ነግሬያቸዋለሁ። የህክምና መፍትሄዎች ብዙ ጊዜ የቆዳ መቆጣትን ያስከትላሉ። አለርጂክ ሊያስከትሉ ይችላሉ። በርካታ ችግሮች ሊያስከትሉ ይችላሉ። በተቻላችሁ መጠን ተፈጥሯዊ መፍትሄዎችን ብትጠቀሙ እጅግ በጣም ተመራጭነት አለው። በተጨማሪም እንግዲህ በቀጣይ ቪዲዮ ላይ ደግሞ ይህንን የቆዳ መንጠልጠል ወይም ደግሞ መላላትን በምን መልኩ መከላከል እንችላለን፣ ከተከሰተ በኋላስ ምን መፍትሄ አለው የሚለውን ሌላ በርካታ ማድረግ ያለባችሁን መፍትሄዎችን በሚገባ ይዤላችሁ የምቀርብ ይሆናል ማለት ነው። እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።